ዘመን አዲስ ዓመት ይዋ አዲስ ዓመት ይዋ አዲስ ዓመት አዲስ ዘመን አዲስ ዓመት ይዋ አዲስ ዓመት ይዋ አዲስ ዓመት ባንድ ልብ አንድ ሐሳብ የምንነሳበት ሐዘን በደስታ የሚለወጥበት ይዋ አዲስ ዓመት እንዲሁም እንኳን ቤታችሁን ህይወታችሁን ትዳራችሁን እንደባልተመቸ ህይወት ቢሆን እንኳን እግዚአብሔር ያሻገራችሁ ለዛሬ ቀን እንኳን በሰላም አደረሳችሁ እንኳን በሰላም አደረሰን። መላ ኢትዮጵያዊ ኤርትራዊ እንዲሁም የክርስትና ሃይማኖት ተከታይ የሆናችሁ እንዲሁም ደግሞ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አባላት፣ አገልጋዮች፣ አብሮ ሰራተኞች በየትም ቦታ ያላችሁ በሰባቱም አህጉራት ያላችሁ የእግዚአብሔር ቤተሰቦች እና የጌታ ሰዎች ሁላችሁ እንኳን ለ2014 በድጋሚ እላለሁ እንኳን በሰላም አደረሳችሁ እንኳን በሰላም አደረሰን። ከሳምንት በፊት የጸለይኩ ነበር ጌታ ተናግሮኛል። ብዙዎቻችን እዚህ የሰማችሁ ካላችሁ ሰዎች መካከል ሐዋርያው አለ፣ ነብይ አለ፣ ክርስቲያኑ አለ፣ ጴንጤው አለ፣ ሂንዱው አለ፣ ሁሉ ሰው አለና ለአንድ ሰው ሳይሆን ዛሬ ጌታ ተናገረኝ። ባላችሁ ቦታ ሆናችሁ ይሄን እየሰማችሁ ያላችሁ ሁላችሁ ጌታ ተናገረ አንድ ጉዳይ ምንድነው? ሁላችሁ እንደምናውቀው በምድርቱ ላይ ብዙ አይነት ሃይማኖት አለ። ብዙ አይነት ሃይማኖት እዛም ይጸልያል እዛም ይባላል። እያንዳንዱ ሰው ይሄ ያድነኛል ብሎ ግማሹ ጌታን ያመልካል፣ ግማሹ ሶሊ ያመልካል፣ ግማሹ ሌላ ጣዖትን ያመልካል፣ ግማሹ እንጨትን ያመልካል፣ ግማሹ ከብት ያመልካል፣ ግማሹ ውሃውን ያመልካል፣ ግማሹ በረሃውን ያመልካል። የሆነ ሆኖ ግን ያም ደግሞ የኔ ጌታ ጌታ ነው ብሎ ያስፈራራል። የኔ ጌታ ይበልጣል፣ የኔ ጌታ ያድናል፣ ያንተ ጌታ ጌታ አይደለም፣ አንዱን ይተቻል። ከዛ ተነሳ በአንድ ቤት ውስጥ ሶስት ሃይማኖት፣ ሁለት ሃይማኖት፣ አራት ሃይማኖት፣ ሰባት ሃይማኖት አለ። መንግስትን ፈቅዷል፣ ጌታ ይባርከዋል። ሰው የፈለገውን ያመልክ ብሏል። ጥሩ አጋጣሚ ነውና ሰው የፈለገውን ያመልካል። አንዳንዱ ያንም ተስት አድርጎ አየ። ብዙ አልተዋጠም። ያም ተስት አድርጎ አይቷል። ያም ብዙ አልተመችም። ያንንም አየ። ያንንም ውስጡ አልተከበረም። ሌላውንም አየ። ያንንም አልፈለገም። ቄሱንም አየ። ሐዋርያውንም አየ። ፓስተሩንም አየ። ነቢዩንም አየ። ቃለ ሕይወቱንም አየ። ሙሉውንም አየ። ሲጂውንም አየ። ጄዴውንም አየ። ይህ ሁሉም እንዲያው ምን አባት እያለ ያለ ሰው እንዳለ ይታወቃል። ሁሉ እያየ ለመጀመሪያ ጊዜ አሜሪካ ምድር ሄጀ ሳገለግል አንድ ሰው ኤርትራዊ ነው። ጌታን ለአምስት ዓመት አገልግሏል። ለአምስት ዓመት ካገለገለ በኋላ ሁሌ የሚወደው አንድ ቃል አለና የማርቆስ ወንጌል ምዕራፍ 16 ላይ ያመኑትን እነዚህ ምልክቶች ይከተላቸዋል።
በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ በየትኛው በሽተኛ ላይ እጅ ጭነው ያ ሰው ከበሽታ ይፈወሳል፣ መርዝ የሚጠጣ ራሱ አይጎዳም የሚለው ቃል ሁሉ ያንን ቃል ነው የምወደው አለኝ ሲነግረኝ። ይህ ቃል በደንብ አነበብኩና በጉባኤ ፊት ቆሜ ንሳ ገባው አለ። ከዛሬ ጀምሮ ጴንጤ መሆንን ሰው ሁሉ ይወቅ ብዬ ንሳ ገባው። አማኝ ሆኜ ያለው ቤት ውስጥ ገብቼ አሁንም ጌታ ሆይ ብዬ ንሳ ገባው። በቃ አሁን ከዚህ በኋላ አማኝ ነኝ ብዬ ወጣው። ብጸልህ አዲስ ቋንቋ የለም፣ ብጸልህ አጋንንት አይጮሁም፣ እጅ ብጭን ሰው ይሞታል እንጂ አይደለም። ቤት ስገባ ያመኑትን እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንትን ያወጣሉ። አልገናኝም አለ። እራሴ ተሸውጄ ሰውንም ሸወጥኩ። ለአምስት ዓመት አገለገልኩ፣ ይህን ቃል ሰበኩ። ቃሉ አልሰራ አለ በእኔ ህይወት። ወደ አሜሪካ ምድር መጣሁ። ማገለግለውን ተወኩ፣ ክርስትናን ተወኩና የታክሲ ሹፌር ሆንኩ አለ። የታክሲ ሹፌር ሆኜ አንድ ሰው መቶ ከኋላ ገብቶ ይዤ የሆነ ቦታ እያልኩን ከኋላ ጠጋ ብሎ ልብሰ ነካ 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 ያለ ምን ፈለግ ቤስ የሆነ ጉዳይ አያለው ብሎ መናገር ጀመረ። ምን ታያለ? በዚህ በዚህ ቀን በዚህ በዚህ ቀን እንትና ከምትባለው ሴትዮዋ ጋር ብሎ መናገር ሲጀምር በትክክል ተናገረኛል። እንዴ ቆቆቆቆ ብዬ ጥጋ ሲያስኩና እሺ። ሰውዬ ብዙ ተናገረ ተናገረ ተናገረ፣ ብዙ ጉዳይ ሰማሁ። እኔ ኤርትራዊ ነኝ፣ ይሄ ነጭ ነው፣ መቼም ነቢይ ካልሆነ በስተቀር ይሄ ጉዳይ ማወቅ አይችልም ብዬ አንተ ነቢይ ነህ ብዬ ጠየቅኳል። አይ ነቢይ አይደለም አለ። ሐዋርያ ነህ? አይ ሐዋርያም አይደለም አለ። እና ምን ቄስ ነህ? ቄስም አይደለም አለ። እና ምንድን ነህ? ጠንቋይ ነኝ አለ። ከዛ ቀን ጀምሮ ኢየሱስ አሃ ላካ ምድሪቱ ላይ አሁን ባለው ሁኔታ ጌታ እየሰራ አይደለም፣ ሌላ መንፈስ ነው እየሰራ ያለው። ስለዚህ ከዛሬ ጀምሮ ያንተን መንፈስ ነው የሚከተለው፣ ያንተን መንፈስ በትክክል ይናገራል፣ ይሄ ነው የሚከተለው ብሎ ከዛ ቀን ጀምሮ ሙሉ በሙሉ ከጌታ ቤት ወጥቷል። አደገኛ ቃሚ ሆኗል። አደገኛ ሰካራም ሆኗል። አደገኛ አጫሽ ሆኗል። ጌታ ሙሉ በሙሉ ይረስቷል። ግን ትላንትና በደህና ጊዜ ጌታን ብሎ ስለተቀበለ ቂሞ ጌታ ትዝ ይለዋል። ጠንቋይ ቤትም ሆኖ ጌታ ትዝ ይለዋል። ሰካራም ሆኖ ጌታ ትዝ ይለዋል። ወደ ቸርች ሲመጣ ከኪሱ ሲጃራ አይጠፋም። በፊታችሁ ያቆመ ጌታ ነው የምላችሁ ቃል ይዤ ነው የማወራው። ይሄ ሰው እኔ የሄድኩበት ኮንፈረንስ ላይ እዛ ጉባኤ ተገኝቷል። አካ ማረሰው ነገር ጌታ ያሳየ ሲጃራውን አሳየ። መጀመሪያ ልጁ ነው አየው። እግዚአብሔር እንዲህ ይላል አልከው። ያው የአሜሪካ ሰው አመንና የኛ አመኑ ይለያል አለ። ጌታ ወይ ትዕግስት ስጠኝ አልኩ። ብቻ ምርጡ ልጄ ይላል። ምርጡ ነው ያለ? አዎ ምርጡ ልጄ ይላል። ወጣትም ነው፣ ቀይም ነው፣ ረዥምም ነው። በትንቢት መካከል አልኩና በኪሲ ያለው ሶስት ሲጃራ አስጠኝ አልኩ። አሁን ከበፊቱ አሻሽልና ሶስቱን ሰጠኝ።
እዛ ቆሞ ነበርና እየ የቆንኩ ቦታ ቀይና ሄድና ካሜራ አንተ ካሜራ ያዛል ላከተሮ የካሜራ ባለሙያ ነው ካሜራ ያዘ ና ማይክ ያዘና ግድ የለም ለዛ ልብስ አንድ ተናገር ኢየሱስ ጌታ ነው በላልኩ እሱ ከዛ ቦታ ይወጣ ነው አንተ ካከማ ይላል ብሎ ኢየሱስ ጌታ ነው አለ በማልቀጠርክ አሳሰለና እዚህ ምን ማክሌባ አለ አንተ ወደዚህ ከተማ የመጣው የኛ ገንዘብ ፈልገ መጣ እንጂ በምድር ላይ ነብይ የለም ማለት እኔ ከድሮን ጀምሮ ሌላ ሁሉ ይችላል ስድብ አልወደ ስድብ አልችልም በጉባኤ ቆማችሁ ስድብ ይከብዳል አንተ ገንዘብ ፈልገ እዚህ ከተማ እንደመጣ እኔ አውቃለሁ የኛ ገንዘብ ዘርፈ ለመሄድ እዚህም ተወሶ አይገባችሁም እዛ የባሰ አይገባችሁምና ተወሶ ተሸምፖ አይካ አንዴ ወደዛ ሄድኩ አንዴ ወደዚህ መጣሁ ጌታ ወይ ከዛ ጌታ ከህይወቱ የሆነ ፓርታ አሳየ አሃ አሁን ዘና አልኩ እኔ አንተ ወደዚህ ከተማ መጣብር ፈልጌ ነው እና አለ ዝም በል አንተም አልተባልክም እኔ ወደ አሜሪካ ስመጣ በአስቸኳይ የሚባለው ፓስፖርት በውድ ዋጋ አውጥቼ እራሴ የፍላይቱን ደርሶ መስቆርጬ በራሴ ወጪ መጣሁ ላከ ይሄ ሰው ከሀገሩ ሲነሳ ለፓስፖርት ገንዘብ ስላጣ ከወረሰው ተበድሮ ነው ፓስፖርት ያወጣው እና ብሩስ ከዛ ግን አልመለሰም አንተ አለ እንደ ፓስፖርት ለማውጣት ብር ያጣ ሰው ይሄ ከእንትና ብር ተበድረ እስከ ዛሬ ዕዳ ያልከፈልክ ይልቁንስ እግዚአብሔር እንዲህ ይላል ለእንትና የፓስፖርቱን ብር መልስ ይላል ብዬ ስናገር መናዘር አድርጎ ነበር ወዲያ ወጣና ብሩ መልስ እናንተ ሰዎች አሁን የተናገረው ነገር ከባድ ነገር ነው አለ ለመሆኑ ቆይ እሺ ማን ነኝ አለ ስሚ ሰዎች አንተ የሚያቆይ እንትና ብሎ ነው የሚያቆይ ስሚ አዎ አለ ግን ዋና ስሚ እንደዚህ አይነት ወንጀል ሰርተ ኤ ጉዳይ ስላደረግ ስሜን ቀይሬ እንጂ ዋና ስሜ እንትና አልኩ አሁን ደነገጠ ብያቸዋለሁ ይህ ሰው አንድ ጌታን ይወዳል ግን ጌታን ፈልጎ ያጣ ሰው ነው ሲጃራ ይዟል እየጠጣ ነው እየቃመ ነው እያ ግን የሆነ ጥያቄ በስልኩ መዝግቦ ይዟል በስልኩ እንዲያደርገና በዚህ ስልክ ጥያቄ ጽፌ ይዣለሁ ሴት ጥያቄ ነው የጻፍኩት ምን ይላል አለ እሺ ተዘጋጅ ጥያቄ 27 ነው አንደኛ እንዲህ ሁለተኛ እንዲህ ሶስተኛ እንዲህ አራተኛ እንዲህ አምስተኛ እንዲህ ስድስተኛ እንዲህ 27 ተናገርኩ ዋው እሺ አሁን ብዙ አላስቸገርም ሁለት ጉዳይ ነው የምጠይቅ አግብቻል አላገባህም አንድ ሁለት ሶስት አራት አምስት ሰባት ምስት አግብተሃል ግን አሁን ትዳር የለም አልኩ በቃ አንድ ብቻ ምን ሰባተኛ ምስት እኔ ብቻ የምጠራህ አንድ ኮድ ስም አለ ያንን ስም ከተናገርክ እሱ ገና ያንን ስም ጌታ ተናገረ እንትና አለ ፋይናሊ የቅድሙን ስቴፕ እንዴት ከጌታ ቤት እንደወጣ በእለቱ ማን ምን ብሎ እንደተናገረ ቦታውን የታክሲ ኮዱን የሰውየውን ስልክ ሰውየውና ስንት ገንዘብ እንደከፈለ ጅብ ጌታ ተናገረ በመጨረሻ አንድ ጥያቄ ብዘክ ጠይቀኝ ስለ እናቴ ጉዳይ ምን ትላለ የእናቴ ጉዳይ በተመለከተ በአባሳ ከተማ ኢትዮጵያ ውስጥ በአባሳ ከተማ በቃ አሁን ጨርሳለሁ ከዛ አሁን ካሜራ ወደ እኔ አዙ ካለ በኋላ በምድር ላይ ነቢይ የለም አንድ ነቢይ አለ እሱም አንተ ነህ አለ ወደ ዋና ሀሳቤ ልመለስ እሱ ነው ያለኝ
በጌታ ቤት ጠንካራ የነበረው ሰውዬ ነው ቦታ ደቆ ሌላ ወጥ የገባው። ይሄ ሰውዬ ዛሬ ጌታ ተናግሮ ተመለሰ እንጂ ነገ ደግሞ ሌላ ከመጣ እንዲህ መሆኑ አይቀርም ድጋሜ። በኢትዮጵያ ምድር ከኢትዮጵያ ውጪ በብዙ ሁኔታ በብዙ ኮንዲሽን በርካታ ሰዎች ብዙ ህይወት እያሳለፈ እንዳለ ይታወቃል። አውርቼ አውቃለሁ። ወደ ጉባኤ ይሁን ወደ ጌስት ሃውስ በርካታ ሰዎች እኔ ጋር ይመጣሉ። አንዳንድ ሰው ሲመጣ አቤት እኔ አሁን የጠንቋዮች አቅም ገርሞኛል። ድሮ ጠንቋይ ቤት በስውር ነው እኔ ማውቀው። አሁን በገሃድ ሆኗል። አሁን በግልጽ ሆኗል። የራሳችሁ የሆነ ፍቃድ አላችሁ። የራሳችሁ የሆነ ህጋዊ ማተም አላችሁ። ለአንዳንዱ ደብዳቤ ጽፎ ከዚህ ቀን እስከዚህ ቀን ድረስ የዚህ ሰውዬ ጉዳይ ካልጨረስክ ትሞታለህ ብሎ ጽፏል። እኔ ሰው እንዴት በመርፌ ላይ እንደምሰቀል ባላቅም በመርፌ ላይ ሰቅላለሁ ይላል። ከዛ ደብዳቤ ከነቀሪ ይላካል ማተም ያለው መሳይ ኮማንደስቲ። ይሄ ወንድማችን መሳይ ይባላል። አንድ ጊዜ እያለቀሰ እኔ ጋር መጣ። ምን ሆነ ነው? ጠንቋይ ደብዳቤ ሰጥቶኛል። መልቶ ትሞታለህ ተብዬ አራት ሞት ነብይ ፈርቻለሁ አትሞት። በጣም ከፈራ ቀኑ እስከሚያልፍ እዚህ ቆይ ነው ያልኩ። እንቢ ስለ ኢየሱስ ጌታ ነው። ስለዚህ ለካ የነሱ ጌታ ሊበር ምን ልበል እኔ እንጃ ብቻ ለካ የነሱ ያስፈራ በጣም የነሱ ጌታ ላከ ያስፈራ። ደብዳቤ ከተጻፈ ሰው ይፈራል። አረ የነሱ አረ ይሄን አባሪያ ከነካማ እሱ አንድ ጊዜ ጦሶ ካለ ሰው ያልካል ቢባል ኖሮ ዳንስ አይሉ ነበር። የነሱ ጌታ አይገልም የኛ ጌታ ይገልላል ብሎ ስለሚያስቡ እኛን ያስፈራራል። አንድ ይሄ ሁለተኛ እዚህ ያለው ሰው ሁሉ የራሱ መኪና የለም። አንዳንዴ ከዚህ ተነስተን አዋሳ እንሄዳለን በትራንስፖርት። በዛ መሃል ዘፋኞች አንፈልገውን ዘፈን ግን በሰው መኪና ውስጥ ቁጭ ብለህ ዝጋ ማለት ይከብዳል። መቼም እኔ በእንጤ ነኝ። የሐዋርያ ሳይ ዳንሳት ካለ እሱን ክፍታትን መች አያደርጉም። ሳንፈልግ ቁጭ ብለን ዘፈን እንሰማለን። እነሱ ግን የእኛን አይሰሙም። አሜን። ኢየሱስ ጌታ ነው። ስለዚህ ጌታ ያለ እንዲህ ነው፣ ከፊታችን ያለው ይሄ አዲሱ ዓመት የልዩነት ዓመት ይሆናል። እስከዛሬ የነሱ ደብዳቤ እኛ የሚያስፈራራ ከሆነ ከዛሬ ጀምሮ እንዲህ ይሆናል። አንተን የምንነካ የአይኑ ብለን ይነካ። ከዚህ በኋላ ለማንም መላገጫ አትሆንም። ትንሹ ትልቁ ባንተ ላይ ምላስ አያነሳ። እኔ አባቴ እግዚአብሔር ካንተ ጋር እንዳለ ሰው ሁሉ እስከሚያገኝ እኔ አስጠነቀቃለሁ። በክፉ ያወራ ሁሉ እኔ እቀስፋለሁ። አልዋሽም። ከአሁኑ በኋላ እግዚአብሔርና የእግዚአብሔር ሰዎች የት ያው የሚነኩ ሰዎች ሁሉ ሞቶ አይደለም በሕይወት እያሉ ይቀጣለሁ። ሁለተኛ ነገር እኛ እስካሁን አርቲስቶችን እንሰማለን። አርቲስቶች ግን እኛ እየሰሙ አይደለም። በአዲሱ ዓመት እንዲህ ይሆናል። አርቲስቶች ወደ ቸርች ይጎርፋሉ። ዘፋኞች ወደ ቸርች ይጎርፋሉ። አሜን። መቃሚያ ቦታ የአምልኮ ቦታ ይሆናል። መናሪያ ላይ ወንጌል ይሰበካል። በየከተማ ኢየሱስ ይባላል። እስቲ 2014 የልዩነት ዓመት ነው። አሁን እዚህ ጉባኤ ውስጥ አንዳንዱን የሩቁን አይደለም፣ ባለቤትሽ ያሳዝናል፣ ወንድምሽ ያሳዝናል፣ ልጅሽ ያሳዝናል፣ ሰው ሁሉ ያስቀይማል።
በአዲሱ ዓመት እንዲህ ይሆናል። አምላክ እግዚአብሔር እውነትም አምላክ ነው። በምክንያትም ወንጌል ይሰበካል። በምክንያትስ ወንጌል ይሰበካል። እሺ፣ በአንድ በኔ ምክንያት በምድርቱ ላይ ወንጌል ይሰበካል። አሜን። ስሜት አይደለም፣ የኔ ፍላጎት አይደለም። ጌታ ያለኝ ነው ማውራ። በአዲሱ ዓመት እግዚአብሔር አብሮት ያለው ሰውና ሰው አብሮት ያለው ሰው ይለያል። በአዲሱ ዓመት ነቢይ ከነቢይ ይለያል። ሐዋርያ ከሐዋርያ ይለያል። ዘማሪ ከዘማሪ ይለያል። እንትና ከእንትና ይለያል። በምክንያትም መስሪያ ቤት ላይ ኢየሱስ ይመለካል። በዚህ ዓመት እንዲህ ይሆናል። ቃል ያለ ትንቢት ያለ ታስሮ ያለ እነ ዮሴፍ ይነግሳሉ። ኢየሱስ ጌታ ነው። እዚህ አዲሱ ዓመት አዲሱ ዓመት 2014 የልዩነት ዓመት ይሆናል። ሃሌሉያ። ጌታ ይባረክ። እዚህ ፉሪ የኛ ቸርች መንግስት ቦታ ሰፈር ያሰጠ ነበር። እዚህ ፉሪ ለካ እዛ ከይቶን ጋር በህይወት የማረሳው ነገር እዚ ፉሪ ኮንፈረንስ የነበራችሁ ሰዎች እጃካንሱስ ፉሪ ኮንፈረንስ እንዴት እዚ ከተማ መጥቶ ኮንፈረንስ እንደሚያወጣ ሰው ሁሉ ከመጣ በኋላ ዝናብ አዘን ባለ ብሎ ለካ የሆነ ብር በልቷል። እኔ በለቱ አልሰማም፣ ጌታም አልተናገረኝ። ልክ ወርሺፕ አልቆ ለቃል ልክ ይነሳ እዛ ካይ እንግዲህ ቤት የለም፣ ሮጤ አታመልጥም፣ ቦታ የለም። ከባድ ዝናብ ባንዴ አራ ዝናብ መጣ። ወደ ቤት ጉብ እንደይባል ቤት የለዛ አካባቢ ሁላችሁ ማይ ቢከ ነበራችሁ። አይዟችሁ አንዴ ቁጭ በሉ። ዛሬ እንግዲህ እናያለን። የድሮ ነቢይ 3 ዓመት ተኩል ዝናብ ያጠፋል። የዛሬ ነቢይ አንድ ቀን ዝናብ ካቃተውማ ቁጭ በሉ እስቲ። አባ ብዬ ተወኩ፣ ዝናቡ ቆመ። እሺ ያያችሁ ሰዎች በእለቱ ከኔ ጋር ያያችሁ እሺ ቁሙ። አንዴ ያያችሁ ሰዎች ለጌታ በደንብ ጨበጨበ። እና ጠንቋይ ያለው እንዲህ ነው፣ ይሄ የነሱ አለቃ ነው መሰለ፣ ይሄን አልቻልኩም ቆይተው። ኢየሱስ ጌታ ነው። ያው በጌታ ፊት እና ከሱ ፋሚሊ ውስጥ 5 ሰዎች በእለቱ መቶ ጌታን ተቀበሏል። ከጠንቋይ ፋሚሊ ውስጥ 5 ሰዎች። ኧረ እባክህ የእሱ ጌታ ይበልጣል። ምን ዝናብ አመጣ እንጂ እሱ አንዴ አባ ነው ያለው። ምን እንዳለ አይታወቅም እንጂ ቆም አይደለም እንደ ብሎ ጌታን ተቀበለው። ስለዚህ እንዲህ ይሆናል። አሁን በእኛ ጊዜ ካገለገለን በኋላ እዚህ ቦታ እንደምታዩ አንዳንዴ 20 ሰው 100 ሰው 200 ሰው ጌታን ይቀበላል። በአንተ ጊዜ እንዲህ ይሆናል። በአዲሱ ዓመት 3000 ሰው፣ 5000 ሰው፣ 1000 ሰው፣ 400 ሰው ቃል ሰብክ አትቀመጥም። ቃልን በምልክህን አበድግ ታዘናለህ። እግዚአብሔር ካንተ ጋር ቆሞ ይሰራል። አሜን። እግዚአብሔር አብሮት የሚሰራ ሰው ይለያል። በአዲሱ ዓመት እናንተ የእግዚአብሔር ሰዎች ስሙኝ፣ እግዚአብሔር ካንተ ጋር ቆሞ ስራ ይሰራል። ሰብካችሁ አትቀመጡም፣ አውጣችሁ አትቀመጡም። ትሰብካለህ፣ ትናገራለህ፣ ቃሉን በምልክ ታዘናለህ። ለሰው የማይቻል እግዚአብሔር ይቻላል። 2014 የምን ዓመት የምን ዓመት የምን ዓመት እንኳን ሌላ ጌታና የኛ ጌታ አይደለም። ጴንጤና ጴንጤም ይለያል። ነቢይና ነቢይ ይለያል። ዘማሪና ዘማሪ ይለያል። ጌታ ከኛ ጋር ነው። ድንቁ ኢየሱስ። እኔ አንተ ቢሆን ለጌታ ክብር አመጣለሁ። ደስ ያለኝ አመናትልማ ከአንድ ሳምንት በኋላ እንዲህ ነው የምትሉት፣ በየቦታ ስራ ግሩም ነው፣
ስራ ሀግሩም ነው እስኩባን ቀኝ ከታርግና ስራ ሀግሩም ነው ይሄ ጉዳይ በኢትዮጵያ ምድር በገሃድ ይሰበካል በግርጽ ይወራል አቤት እነተም ስራ ሀግሩም ነው እነተም ስራ ድንቅ ነው አንተ ሁሉን ትችላለህ ለሰው የማይቻል እግዚአብሔር ስለዚህ ጥሪ ያለ አቅም ያለ በሆነ ኮንዲሽን ብር ያጣ አቅም ያጣ ገንዘብ ያጣ ሁሉ ያጣ ከዛ ተነሳ የሥራ ቦታ ቀይሮ በሌላ ቦታ ሌላ ሥራ እየሰራችሁ ያላችሁ ስሙኝ ባዲሶ አመት እንዲሆናል ጌዲዮን ወደ ዋና ቦታ ይመለሳል ጌዲዮን ወደ ዋና ቦታ ይመለሳል ጠላት ፈርቶ ሸሽቶ ያለው ጌዲዮን እግዚአብሔር እንዲብረው ወደ ዋና ቦታ ይመለሳል ቃል ያለ ትንቢት ያለ ቁጭ ያለው ማርድክዮስ በቅርብ ጊዜ እንዲሆናል በየከተማ ስለ ማርድክዮስ ይወራል በየከተማ ይወራል በሰሜን ይወራል በደቡብ ይወራል በኢየሱስላችሁ አሁን እኛ የሚሆነው በሰው በወረቀት በእንትና አስታ ወደ ላይ የወጡ ሰዎች ማንንም ሳይቆጥ እራሳቸው ይወርዳሉ ቃል ያለ ቁጭ ያሉ ሰዎች በማንም እጅ ሳይሆን እራሱ እግዚአብሔር ያከብራቸዋል ስላንተ ምድርን አናውጣለሁ አይዛብን አናውጣለሁ ተደብቆ ያለው ታች ያለው ያንተ መስገም እኔ ወደ ላይ ከፍ አደርጋለሁ ልጄ ሆይ ከዚህ በኋላ አትሰወር ልጄ ሆይ ከዚህ በኋላ አትሰወር እዚህ ያለ ጉባኤ አንሰወር ይበል ዘንድ ኢየሱስ ጌታ ነው አመቱ የልዩነት ይሆና አመቱ የልዩነት ይሆና አሜን አትሉማ አሁን ዘመን ደርሷል አሁን ሰዓት ደርሷል ስለዚህ በአዲሱ አመት እንዲህ ይሆናል መረቦቻችሁ ባዶ አይሆንም ማህፀን ባዶ አይሆንም አካውንት ባዶ አይሆንም የሥራ ጉዳይ ባዶ አይሆንም እስቲ ነገሬ ባዶ አይሆንም በዛት ይኸው በጌታም ተኝ ነው የምናገረው በዛሬ ግን ወደዚህ ቦታ እንኳን መጣችሁ ቁጭ ብላችሁ ዛሬ እንኳን ሰማችሁ አሁን የሰማችሁ ቃል ባንተ ህይወት በኃይል ይፈጸማል እግዚአብሔር ካንተ ጋር ይሆናል ፈጽሞ ሆነላችሁ ነቢይ ኤልያስ መጥቶ ትንቢት ይናገራል ዝናብ ይዘንባል ካለ በኋላ ፈራ ካልዘነበ ብሎ አሰበ ይዘንባል ብሎ ዝም ብሎ እንዳይቆም ለሶስት ዓመት ከምናምን ዝናብ አልነበረም አሁን በደረቅ ቦታ ቆሞ ይዘንባል ካለ በኋላ ፈርቷል ወይ ካልዘነበ ጦሶ ብሎ ገብቶ ይጸልያል ጸልዮ ጸልዮ ዳመና ይታያል አይ ዳመና ያየ እሺ አሁን ጸልዮ ጸልዮ ምን ይታያል ምንም አካይት ጸልዮ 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 ምን ይታያል ምንም በሰባተኛው ዙር አይ ትንሽ ዳመና ይታያል ትንሽ መጣ ዳመና በቃ ዳመና ከበጣም ይዘንባል አሁን ትንቢት ይናገራለሁ ስሙኝ ዳመና መጥቷል ዝናብ ይዘንባል ማለት ጀመረ ነብይ ነው ምርጥ ነብይ ደዘው ከሱ ቆራ መጣና ነብይ ኤልሳ መጣ አሻሸረ ወዲው መጣና እንደ ኤልያስ ዳመና ያልኩኝ አልታገልም ማለት ዳመና ማየት አያስፈልግም ዝናብ ማየት አያስፈልግም ግን የማቆ አንድ ነገር አለ ይህ ሸለቆ በውሃ ይሞላል ይህ በእግዚአብሔር አይ ቀላል ነው እኔ አንድ ቃል እናገራለሁ አሁን በእኛ ጊዜ ሲንት ጉባኤ ያለ ቸርቻሮ አበበት ከወሳና አካይታይ ሙላቱ ደመላሽ ከባርታ በእኛ ጊዜ ችርቻሮ ነው እኔ ማና የበጥሩ ነው ያገለገለ ነው በአዲሱ አመት እንዲሆናል ወደ ጉባኤ አንተ ገና ስትገባ ነፃ የሚወጣ ነፃ ይወጣል የምጮህ ይጮሃል የምፈወስ ይፈወሳል አንድ ሰው አይደለ ሁለት ሰው አይደለ ጉባኤ ሁሉ አንተ ይፈወሳል የእግዚአብሔር ዳመና እንደ ልብስ ለብሶ ምን ሰዎች ከዚህ ጉባኤ ይነሳሉ እሺ እኔ ብርሲ በፍጹም እንደ እንትና አላገለግልም በልዩ ክብር አገለግላለሁ አሁንም እናገራለሁ በነቢያቶች መካከል ልዩነት ይመጣል ሰባኪ ከሰባኪ ይለያል ዘማሪ ከዘማሪ ይለያል በኢየሱስ ሆነላችሁ አሜን አሜን አትሉ እዚህ ቦታ እንደምታዩ ነው የኛ ቤት ጉዳይ መቼም አይሰወርም
አምስት አናንት ለማውጣት በእግሮቻችሁ ቁሙ፣ እጃችሁን ከፍ አድርጉ፣ ጦሶ በጦሶ በጌታ ስ አንድ አይን ጨፍን፣ ግራ እጅን አስቀምጥ። ላብ በላብ ሆነ። ሶፍት አልቆ ጨርቅ አልቆ ሀኮ እያለ እናስጮኋለን። ይሄም ጥሩ ነው። ማን አየበት? ግን በአንተ ጊዜ ድካም አይኖርም። አይንን ጨፍነ ዝም ብለህ ትዘምራለህ። እንዲህ ይሆናል። ይኸው በጌታ ፊት እናገራለሁ። ዘማሪዎች እዚህ ቤት ቆሞ እያሉ ልጁ ዘማሪ ነው ወይ ነቢይ እስከሚባል ድረስ በአማርኛ ብቻ አይደለም፣ በሁለተኛ ብቻ አይደለም፣ በኦሮምኛ ብቻ አይደለም፣ በሰማይ መልአክ ቋንቋ የሚዘምሩ ሰዎች ይነሳሉ። 2014 ዓመቱ የምን ዓመት ነው? ካልቀረ አሜን። እኔ ብዙ ቦታ ብዙ ሩቅ አልሄድም። እስኪ ከዚህ ጉባኤ ውስጥ ነቢይ እስራኤል ዳንሳ በአንተ ላይ ያለው ጸጋ በእኔ ላይ ይምጣ ነው ሰው ካለ እጅ ያሳየኛል። ትፈልጋላችሁ? አሁን ይሄ ጸጋ ሆኖ ትፈልጋላችሁ? ኧረ ይሄ አሮጌማ ውሰድ። አሁን ሌላ አዲስ ጸጋ ይመጣል፣ ሌላ አዲስ ክብር ይመጣል፣ ያልተለመደ ጉዳይ ይመጣል። የእግዚአብሔር ኃይል ያገኛችኋል። እኔ የማወራው እኮ የእኔ ጸጋ አይደለም ያልኩ እያለሁ የልጁን የኢየሱስን ጸጋ የሚያገኝ ሰው ትነሳላችሁ። እስኪ ከዚህ በኋላ የሐዋርያ ሳይሆን የነቢይ ሳይሆን የዘማሪ ሳይሆን የኢየሱስ ጸጋ ሙሉ በሙሉ በእኔ ላይ እሰይ፣ ይሄ ያገኛችኋል። 2014 በእግዚአብሔር ክብር ተሞልቶ ነገር የማዩ ፌስቡክ የማዩ ዩቱብ የማዩ በነገር የማይቆሙ እንደ እስጢፋኖስ ሰማይ አያለ የሚሉ ለሰማይ መስኮት ነበር ያላችሁ ሰዎች አሜን አሜን። አሁን ውጭ ወጣችሁ ቀና ብላችሁ ብታዩ ሰማይ ላንተ ክብ ነው። ክብ ነው አይደለም? ይሄ ላንተ ነው። ቀጣይ እንዲህ ይሆናል። ልክ እንደዚህ መስኮት ሰማይ ራሱ የቻለ መስኮት ነበር አለ። ዛሬ አንድ ቃል አውጣለሁ። ታገለግላለህ፣ ሰማይ ይከፈታል። ክብሩ እያየህ ታገለግላለህ። ዱላ አይሰማ፣ ፌስቡክ አይሰማ፣ ነገር አይሰማ፣ እንትን አይሰማ። እዚህ ከዚህ በኋላ በወሬ አልያዝም፣ በክብር ይገለጣለሁ። በአዲሱ ዓመት ነቢያቶች ከነቢያቶች ይለያሉ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እኔ በዚህ ጉባኤ ላይ ወደ 17 ሰዎች ላይ አሁን ከለበሳችሁ ከነጭ ልብስ ሌላ ነጭ ልብስ ሲወርድ አያለሁ። ዛሬ በርካታ ሰዎች ትሞላላችሁ፣ በጸጋ ትሞላላችሁ፣ በኃይል ትሞላላችሁ። የጌታ ክብር ያገኛችኋል። ወደ አዲሱ ዓመት በክብር ትሻገራላችሁ። ይህ በትናንትና ጉዳይ ከዚህ በላይ እንዲህ ይሆናል። የበሽታ ተሸካሚ አትሆንም፣ የክብሩ ተሸካሚ ትሆናለህ። ዓመቱ የምን አልኳችሁ? በአዲሱ ዓመት እነ ሳራ ይወልዳሉ፣ እነ ሳራ ልጅ ይወልዳሉ። ልጅ ሳያገኙ 45 ዓመት 50 ዓመት 70 ዓመት የገቡ እነ ሳራ ይወልዳሉ። ውርደት የጠገቡ ሰዎች ክብር ማየት ይጀምራሉ። በወንድሞቹም በቤተሰቦቹም በአብያተ ክርስቲያን የተገፉ ሰዎች በቅርብ ጊዜ ውስጥ እንዲህ ይሆናል። ዋና ቅርቦ ወደ እጁ ይገባል። እነዚያ የገፉ እጆቹ ሁሉ በቅርቡ እንዲህ ይሆናል። ስንዴ እየለምኑ አንተ ጋር ይመጣሉ። ይህ ሰምቼ ያለው የምስራች፣ ከዚህ በኋላ አትገፋም። የምስራች፣ ዓመቱ ያንተ ይሆናል። የምስራች፣ የበታች አትሆንም። የምስራች፣ ብዙዎች ስለ አንተ ያወራሉ። እግዚአብሔር ከአንተ ጋር እንዳለ ህዝቡ ይመሰክራል። እዚህ አዲሱ ዓመት በርዚ ለእኔና ለቤተሰቦቼ ለቤተሰቦቼና ለእኔና ለዚች ሀገር የልዩነት ዓመት ይሆናል። የልዩነት ዓመት ይሆናል። አሜን። አንድ ሰው ለጌታ ክብር ያመጣል። ድንቁ ኢየሱስ። አሁን እስካሁን ያወራው ነገር ባይብል ውጭ ነው። ጌታ ያለኝ ነው። በባይብል ውስጥ 2014 የልዩነት ዓመት ነው ተብሎ አልተጻፈም። አሁን ወደ ቃሉ ይመለሳል። አሜን። ዓመቱ የምንድን ነው?
አመቱ የምንድን ነው? የሩብን አይደለም ከእናቴ ከአባቴ ልጅና ባንተ መካከል ሊውነት ይፈጠራል። አሜን። በወንድሞች መካከል ሊውነት ይፈጠራል። አሜን። በቸርች ውስጥ ይፈጠራል። አሜን። በመስሪያ ቤት ይፈጠራል። አሜን። በመንግስት ላይ ይፈጠራል። አሜን። በየቦታ ይፈጠራል። አሜን። አውጭ ብሎኛል። ኢየሱስ ጌታ ነው። እግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመለስ አምላክ እርሱ አምላክ ይሁን። ተባረክልኝ። ጌታ ይባረክ። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመለስ እስቲ ጉባኤ አንድ ሰምቶ ይበል። በእሳት የሚመለስ እሱ አምላክ ነው። ለዚህ እርሱ አምላክ ነው። እናንተም ጥሩ፣ እኔም እጠራለሁ። ሰምቶ በእሳት የሚመለስ አምላክ አሜን። ስለዚህ እንዲህ ይሆናል፣ የማያሻማ ጸጋ ባንተ ይገለጣል። የማያጠራጥር የማያሻማ አሜን። እስቲ የማያሻማ ምርስ፣ የማያሻማ፣ የማያጠራጥር፣ የማያጠራጥር። ያውላችሁ ለመንግስትም፣ ለአይዛብም፣ ለጴንጤዎችም፣ ለሰው ሁሉ ግልጽ የሆነ ጸጋ አሜን። አይ ከሱ ጋርማ ጌታ አለ የሚያዝብን አሜን። ይሄ ጉዳይ በዚህ በአዲሱ ዓመት ባንተ ባንቺ ይገለጣል አሜን። ለቤታችሁ ይገለጣል ይገለጣል። ለትዳራችሁ ይገለጣል ይገለጣል። ተስፋ ሆነላችሁ አሜን። የመጨረሻ ቀኝ እጅ ወደ አንዲ አርግና፣ ስለዚህ በዚህ ስለዚህ ዛሬ ማታ ጀምሮ ከኔ ከኋላ በኩል የሚሰበሰብ የተኛው ስብሰባ ዛሬ ማታ ይበተናል። አዎ ዛቻው ይበተናል። ዛቻው ይበተናል። ይበተናል። ክሱ ይበተናል። ክሱ ይበተናል። ያው በጌታ ፍቅር እናገራለሁ። በቁጥር በዙ፣ በዝና በዙ፣ በድመት በዙ፣ ቁመቱ ረጅም ሆነ፣ የማዘር ይሁን፣ የማጓደኛ ይሁን፣ አንተ የእግዚአብሔር ሰዎች ስሙኝ። በአዲሱ ዓመት እግዚአብሔር ካንተ ጋር ስላለ አሜን። እግዚአብሔር ካንተ ጋር ስላለ አሜን። ማንን ከማን ጋር ብትተባበር እርግጠኛ ሆኜ እናገራለሁ፣ ድሉ ያንተ ይሆናል ይሆናል። አሸናፊ አንተ ነህ የምትሆነው። አሜን። ቦታው ያንተ ይሆናል። አሜን። ወንበሩ ያንተ ይሆናል። አሜን። ቦታው ያንተ ይሆናል። አሜን። ኢየሱስ ሆነላችሁ። አሜን። አሜን። ሃሌሉያ። ስለዚህ 2014 የልዩነት ዓመት ነው። አሜን። ድንቁ ኢየሱስ ድንቅ ያደርጋል። ቃሉን በዚህ ጫ